ድርጅታችን የተለያዩ እንደዚህ አይነት ወጣቶችን የሚያገናኙ ዝግጅቶችን ያዘጋጃል። ሶ አንደኛው ፕሮግራማችን በየአመቱ የሚካሄደው ከዚህ በኋላ ማይ ፒስፉል ቦርደር ላይንስ በሚል ርዕስ የሚዘጋጀው የአርት ኤግዚቢሽን ኮምፒቲሽን እና ኤግዚቢሽን ነው። ሶ ኤግዚቢሽኑንም ያሰብንበት ኮንሰፕት ሀገራችን ላይም እንዲሁም ሌሎች ሀገር ላይም የሚፈጠሩ የተለያዩ ችግሮች አሉ፣ እንደዚሁ ከቦርደር ጋር የተገናኙ እንኳን ከሀገር ሀገር ሆኖ እዚሁ አንድ ሀገር ውስጥ ሆነን የተለያዩ ችግሮች ይፈጠራሉ። አንድ ሰፈር ውስጥም ሆነን ቦርደር ምክንያት የሚፈጠሩ ችግሮች አሉና እሱ ነገር በአርቲስቶች አይን ወይም ደግሞ በእነሱ ስዕል ምን ይመስላል የሚለውን ነገር ለማየትና ስለ ፒስፉል ቦርደር ላንዶች አዌርነስ ክሬት ለማድረግ ስለፈለግን ነበረ ከጂአይዜድ ኢትዮጵያ እና ከአፍሪካን ዩኒየን ጋር በመሆን ፕሮጀክቱን የጀመርነው ማለት ነው። ስለዚህ በአጠቃላይ የከባቢያዊ ይሆናሉ ቀጠናዊ ድንበሮችን በተመለከተ ሰላማዊ እይታን ለማበረታታት በእነዚህ ጉዳዮች ላይ የሰዓሊያንን እይታ ለማንጸባረቅ ነው ማለት ነው የተዘጋጀው ዝግጅቱ። ምን ያክል ወጣቶች ተሳተፉ? የወጣቶች ስራዎች ትኩረትስ ምን ነበረ? በውድድሩ ላይ ከ80 የሚበልጡ ወጣት ሰዓሊዎች ተሳትፈውበታል። ከ80ዎቹ 21 ምርጥ የሚባሉትን መርጠን ከነዚህ ውስጥ ደግሞ 3ቱ ተሸልመዋል ማለት ነው። ኦቨርኦል ያለው ነገር እኛም ፕሮሞት ስናደርገው ስናስተዋውቀው የነበረው ያው በዲጂታል መልኩ ነበረ፣ በሶሻል ሚዲያዎችን ተጠቅመ ነበረ። ሶ ጥሩ የምንፈልጋቸውን ሰዎችንም አይቶት እንዲሁም ጊዜ የሚያለፈባቸው የተወሰኑ ሰዎች አሉ፣ በጊዜ ሰብሚት ሳያደርጉ ሁሉም ነገር ፎቶ አንስተው የሚልኩትም በዌብሳይት ነበር፣ ዲጂታላይዝ በሆነ መልኩ ነበረ። ያ ነበር ወጣቱ እንዲሳተፍ ያደረገው። ከተሳታፊም ጀምሮ ከአሳታፊ ከአወዳዳሪ እንዲሁም ከኛም ካምፓኒ ድርጅት ጀምሮ የወጣቶች ስለሆነ በጣም በሚገባ ነው ወጣቶችን ያሳተፈው። አርት ኤግዚቢሽኑም ሲጎበኙ የነበሩት የተለያዩ ወጣቶች ነበሩ። ሰላማዊ መንገዶችን በማመላከትም ሆነ የወጣቶችን ህልም በማንጸባረቅ ረገድ ምንድን ነው ጠቀሜታቸው መሰል ኤግዚቢሽኖችን ማዘጋጀት ብለህ ታስባለህ መቅድም? ወጣቱ ብዙ ሀሳብ አለው፣ ብዙ ማለት የሚፈልገው ነገር አለው። ሰው እነዚህን ነገሮች ማውጣት የሚችለው በእንደዚህ አይነት መድረኮች ነው፣ ስፔሻሊ ከአርት ጋር ከግጥም ጋር በተገናኙ ነገሮች ማለት ነው። የኮሚኒቲውም ሰርቫይቭ እንዲያደርግ ትራይቭ እንዲያደርግ አዳዲስ አይዲያዎችን እንዲፈልቁ እንዲወጡ ያደርጋሉ እንደዚህ አይነት ኢንጌጅመንቶች፣ እና እኛም እነሱን ነው የምናበረታታው። ይሄ የመጀመሪያ ጊዜያችሁ አይመስለኝም። ከዚህ በኋላስ ባለው ጊዜ ውስጥ በተለይ ኢትዮጵያ ውስጥ ባለው ሰላምና መረጋጋትን በተመለከተ ሊሆን ይችላል፣ በአጠቃላይ የወጣቶችን ተሳትፎ በሚጠይቁ ስራዎች ላይ ምን አይነት ስራዎችን ልታከናውኑ አስባችኋል? አዎ፣ እንደውም አሁን በቅርቡ አንድ ህብረ ቃል የሚባል ፕሮግራም አለ። ህብረ ቃል በየአመቱ ለወርልድ ፖትሪ ዴይ የሚዘጋጅ ወይም ለዓለም አቀፍ የግጥም ቀን የሚዘጋጅ ፕሮግራማችን ነው እና አሁን ደርሷል እና በዚህ አመት ፎከስ የምናደርገው ህብረ ቃልን እና ህብረ ቀለማት ብለን ሁለቱን የአርት እይታዎችን አንድ ላይ አቀናብረን ለአንድ ሳምንት ሙሉ ሀገሩን ሙሉ ትሩ አውት አዲስ አበባ ኢትዮጵያ እንዲከበር ለማድረግ አላማ ይዘን እንግዲህ እየተንቀሳቀስ እንገኛለን። አሁን ድርጅታችን ያው ቅርንፉድ ሚዲያ እና ግጥም ሲጥም የሚባል አንድ ፓርትነር አለን። ከእነሱ ጋር በመሆን አንድ ላይ የምናዘጋጀው ፕሮግራም ይኖራል እና እዚህ ፕሮግራም ላይ የተለያዩ በየቤታቸው የአርት ችሎታ፣ የስዕል፣ የግጥም የመሳሰሉትን ችሎታዎች ይዘው ተቀመጡ አሉ። ሰው እነሱን ለማውጣት እና ሾኬስ ለማድረግ ነው። ላስት ይር ስናዘጋጀው በጥሩ ሁኔታ ነበረ። ኢቨን ሚዲያ ሽፋን አግኝቶ ነበር፣ ቲቪዎች ላይ ተላልፎ ነበረ። ያንን አሁንም ድጋሚ አድርገ ነው ተለቅ ባለ ሁኔታ በየሰፈሩ በደንብ ፕሮሞት አድርጎ ያው ቀኑን ማክበር እና ስለ አርት ማውራት ነው የሚሆነው ማለት ነው ኔክስት እቅዳችን። ከመለየታችን በፊት የወጣቶችን ተሰጥኦ በአንድ በኩል እንዲሁም ደግሞ ለማህበረሰብ ደግሞ እጅግ ጠቃሚ የሚሆኑ መልእክቶችን ደግሞ በሌላ በኩል የሚገልጹ መድረኮች እንዲበራከቱ ምን መደረግ አለበት ብለህ ትመክራለህ? ያው እንግዲህ እንደዚህ አይነት መድረኮች እንዲደረጉ ኦፖርቹኒቲዎች ክሬት መደረግ አለባቸው። ከተለያዩ ድርጅቶች ከመንግስትም ሊሆን ይችላል። አሁን ለምሳሌ እኛ ይህንን ነገር እናዘጋጅ የሆነውም በኤዩ እና በጂአይዜድ ምክንያት ነው እና እንደዚህ አይነት ድርጅቶች ኢፍ ዘይ ኪፕ ኦን ሰፖርት የሚያደርጉ ከሆነ እንደዚህ አይነት ኮዞችን በደንብ እየበዙ ይሄዳሉ። ኮሚኒቲውም የአርት ኮሚኒቲውም እየበዛ ጥሩ ነገርን መፍጠር እንችላለን ሀገራችን ላይ ማለት ነው እና መንግስት ደግሞ አንዳንዴ ፋሲሊቴት ማድረግ እንደዚህ አይነት አሁን ለምሳሌ ይህንን ሀገር አቀፍ ደረጃ እንኳን ብናደርገው አርት ኮምፒቲሽን እና ኤግዚቢሽኑን በየሀገሩ ያሉትን ችግሮች በየሀገሩ ያሉ አርቲስቶች መግለጽ ይችሉ ነበር እና ሞር አቴንሽን ከሰጠነው ሞር አዌርነስ በእንደዚህ ወጣ ባሉ መንገዶች መፍጠር እንችላለን ላሉ
ያሉን ኢሹዎች ሀገራችን ውስጥም በእንደዚህ አይነት መልኩ ያው እንዲያቀው ማድረግ ሞር ችግሮቹ እንዲፈቱ ሰውም አዌር እንዲሆን ያደርጋል ብዬ ገምታለሁ። እጅግ በጣም አመሰግናለሁ መቅደም ደረጀ። ማይ ፒስፉል ቦርደር ላይን ወይንም የኔ ሰላማዊ ድንበሮች የተሰኘውን በቅርቡ የተካሄደውን የስዕል አውደ ርዕይ ያዘጋጀው ቅርንፉድ ሚዲያ በኃላፊነት ታገለግላለህ፣ ለአጋራህን መረጃ ሁሉ በእጅጉ እናመሰግናለን። እናመሰግናለን፣ በጣም እናመሰግናለን።